ይብዛልክ። አሜን። ልጸልይ። ከየት ሀገር ነው የመጣኸው? ከቢሊዝ ሴንትራል አሜሪካ። ከአሜሪካ? ሴንትራል አሜሪካ። ያ ቢሊዝ። ሴንትራል አሜሪካ ኔክስት ቱ ሜክሲኮ። እዚህ ሀገር የመጣህበት ሁለት ጉዳይ አለክ። ራይዱ እውነት ነው። የመጀመሪያው ፐርሰናል ጉዳይክ ነው። እውነት ነው። ባንተ ማንነት ላይ እግዚአብሔር እጁን እንዲልክ ነው የመጣኸው። እውነት ነው። አጨብጭባችሁ ለማውጣት። ስለዚህ መጀመሪያ ለራስህ ነው የመጣኸው። እውነት ነው። ለራስህ መጣህ። በውስጥ ካለው ነገር እግዚአብሔር እንዲፈታ። እውነት ነው። አሜን። እግዚአብሔር እንዲያለኝ አንተ ላይ እውቅና አግኝቶ የተቀመጠ ማንኛውም የበሽታ ጉልበት ዛሬ ተሰበረ። አሜን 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 አሜን። ሁለተኛ እግዚአብሔርን ማገልገል ትፈልጋለህ? እውነት ነው። እግዚአብሔርን በምን ላገልግል ያልከ እየጠየከው ነው ያለው? እውነት። ስለዚህ እግዚአብሔር እንደዚህ ያለኝ እላይክ ላይ ያለው መርከም ሰብራለሁ፣ መንፈሴን በላይ ላይ አደርጋለሁ። አሜን። ለይተ የእግዚአብሔርን ድምጽ መስማት ትፈልጋለህ? እውነት ነው። አንድ ነገር ለማድረግ ስታስብ እግዚአብሔር እንዲናገር ትፈልጋለህ? እውነት ነው። እግዚአብሔር ሲናገር ባደረከው ነገር ብዙ ፍሬያማ ሆነሃል። አሁን የሆነ ነገር አስበሃል። እውነት ነው። ግን ጌታ ሆይ ፈቃድ አለበትን እያልክ የሆነ ነገር ለማድረግ የእግዚአብሔርን ፈቃድ እየጠየቅን ያለ። እውነት ነው። አሜን። እግዚአብሔር እንደዚህ ያለኝ ልጄ ሆይ እኔ ካንተ ጋር ነኝ ያለሁት። አሜን። የትኛውም ኪሳራ የትኛውም ባዶነት አንተን አያገኘም። አሜን። ዛሬ አለኝ ጌታ ይከናወን ብዬ ትእዛዝ አውጥቻለሁ። አሜን። አጨብጭባችሁ ለጌታ ገበስ። እሺ ተከናወን በሉ። እሺ አሜን። ጨምሩለት በጌታ። አሜን። እግዚአብሔር እንደዚህ ያለኝ ተፈወስ ብዬ ትእዛዝ አውጥቻለሁ። አሜን። እውነት ፈውስ ያስፈልጋል። አዎ። የሆነ ደግሞ ልታደርግ ያሰብከው ነገር አለ። እውነት ነው። ጌታን እየጠየቅን ያለው። አሜን። ፈቃድ ከሌለ አላደርግም። አሜን። ፈቃድ ካለበት ነው ማደርገው። አሜን። ለላ የሆነ የማድረግ አጀንዳ ይዘን እየመጣ። እውነት እውነት። ታቆዋለህ አንተ? ያ አጎቴ ነው። እግዚአብሔር ሚለው ልክ ነው። እውነት ነው። የሆነ ነገር ሊያደርግ ግን ጌታን እየጠየቀን። እውነት ነው። እግዚአብሔር እንደዚህ ያለ ይከናወን። አሜን። ሃሌሉያ። እሺ ተከናወን በሉት። ተከናወን። አይተናነቃችሁ ተከናወን በሉት። ወደ ራሳችሁ በመቶ እጥፍ ይምጣ። እዚህ ላይ ባለቤቴ ሌላ መንፈስ እንዳለበት ይገባኛል። እንዲወጣላት ነው እንትኑ ፎቶ ንጂ የመጣው አለች። እዚህ ባለቤቴ ፎቶ ላይ እና ባድራለና። አሜን። መቼ ነው ወደዛ የምትሄደው? ፌብሩዋሪ 4 የካቲት በፍረንቾች ፌብሩዋሪ 4 መሰክራለ። አንተ እዚህ ነው የምትኖረው? አዎ። አንተ እዚህ ነው የምትኖረው? አዎ። በሱ ህይወት ላይ የሚሆኑ ለውጦች አሉ። አሜን። በቤቱ ላይ የሚሆኑ ለውጦች አሉ። አሜን አሜን። መተት መሰክራለ። አሜን መሰክራለ። ጌታ ኢየሱስ የማገለግለው መሰክር በሕያው እግዚአብሔር ፊት ቆሜያለሁ። እሳቸው ከሄዱ አይመጡም። አንተ ነው የምትመሰክረው። አሜን። መሰክራለ። እሱም እኔም መሰክራለ። እግዚአብሔር እንደዚህ አለኝ ለብዙ አመታቶች ቤትህ ውስጥ ረፍት አጣህ። እውነት ነው። እውነት። የሌላውን ሰው ቤት እያየህ ጌታ ሆይ መቼ ነው ቤቴ የሚስተካከለው? እውነት ነው። እውነት ብለህ እግዚአብሔር ቤትህን እንዲያስተካክልልህ ጌታን እየጠየቅ ያለህበት ጉዳይ አለ። እውነት ነው። ከዚህ ወደ ቤትህ ስትገባ ለብዙ ዘመን ጥያቄ የሆነብህ ነገር መልስ አገኘ። አሜን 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 አሜን። በህይወቱ በቤቱ በዘመኑ ላይ የትኛውም እርግማን እንዳይሰራ ዛሬ ተሰበረ ይሆን። አሜን። እግዚአብሔር ሆይ ዛሬ እኔ ቃል አወጣለሁ። ባለቤት በጣም ጥሩ ሰው ናት። እውነት ነው። አእምሮዋን ነው የሚጠቀመው። እውነት ነው። እውነት ነው። በጣም ደግ ሴት ናት። እውነት ነው። እዚህ ላይ ነው የሚያረፈው። እዚህ ላይ ያለው የተመታኝ ነው። አሜን አሜን። ልክ ነው አይደል? ልክ ነው ልክ ነው። አጨብጭበ ለጌታ ክብር ስጥ። አሜን አሜን አሜን። አልፎ አልፎ ማትፈልገውን ነገር ነው የምታይባት። እውነት ነው። ጥሩ ካወራች በኋላ ጥሩ ከተናገረች በኋላ ግልብጥ። እውነት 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 እውነት። አይ እውነት ነው። እውነት። ታንክ ዩ ጂሰስ ታንክ ዩ ጂሰስ ታንክ ዩ ጂሰስ። አጨብጭባ በሚገባ ባጭባጫ አታርግ በጌታ እግዚአብሔር ከቤት መሰናበት ያለበትን ነቅሎ ይጥልልሃል። አሜን አሜን አሜን። ፎቶው እጄ ላይ ሲገባ እግዚአብሔር እያወራኝ ነው። አሜን። በጣም
ደግ ሴት ጥሩ ሴት እውነት ነው ሰው ሁሉ ስለ ደግነቷ ያወራል እውነት ነው በጣም መልካም ሴት ናት እውነት ነው አንዳንድ ጊዜ ግን አሁን ደና ወርተኩ አሁን ጥሩ አውጥ ወዲያው ግልብ ግልብ ያ እውነት ነው ምን ሆነሻል ነው የሚሏት እውነት ነው እውነት ነው አሁን ሰላም አንነበርሽም ይሄ መርገም ከቤቱ ላይ ተነቀለ አሜን ከባለ ቤቱ ጭንቅላት ላይ ዛሬ ተነሳ አሜን እግዚአብሔር በዚህ ቤት ተሰመካከል ስለሰራው ድንቅ ነገር አመሰግናለሁ አሜን እልልታ ጭብጨባ ተመሰክራል አሜን ወሰክራል ይሄን ዘይት አፍ ላይ ሳደርክ በዚህ ተክለ ሰውነት ላይ ሙሉ ጤንነት አሜን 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 እይታ ትክክል እንዳይሆን እይታን ለመያዝ የወጣ መርገም ተሰበረ አሜን እግዚአብሔር እንደዚህ ያለኝ አሜን የበሽታን ጉልበት ከዚህ ሰው ላይ ሰብሬያለሁ አሜን ሲጉባይ ተሰበረ በርሱ አሜን አባቶ ይሄን ዘይት ሳደርክ ማንኛውንም መርገም ከህይወቱ ላይ ነቀለ አሜን ይሄ ለስም ክብር ይሆን አሜን 1 2 3 4 5 6 7 ተፈጸመ አጨብጨባችሁ ለጌታ ክብር ስጡ ይኸውልሽ ሁለት አመት ሆኗል አላት እየተከታተለ ነገርሽን ያበላሽ ነው ያለው ብዙ ሰው ጀርባውን ሰጥቷል ስንት ልጆች ነው ያሉሽ አምስት ልጆች አባታቸው እንት ነው አባታቸው አስመራ በጣም ኃይለኛ ጭንቀት ውስጥ እንዳለሽ አያለው ልክ ነው ትክክል በመንፈስ ዓለም ስመለከት ከናንተ ዘር ውስጥ ከናት ዘር ውስጥ የሚመጣ ኃይለኛ መርገም አለው ያ መርገም ዛሬ ተቋረጠ አሜን አሜን ኃይለኛ ይሄ መንፈስ ገዳይ መንፈስ ነው የሚያስከድ ለክ ነው የደፍተራ ትብታባ ያለው ዛሬ ተገለበጠ አሜን ኢቭን አንቺን አሁን ይኸውልሽ ግማሽ ፓርቲሽን እግርሽን ሁሉ ይዟል ፎቶሽ የሆነ ቦታ ላይ አያለው እግዚአብሔር ዛሬ ይሄንን መንፈስ ሲመታ ነው ማየው እስቲ ተገለበጠ በልዋ እንዴ ብዙ ነገር ትሰራለሽ ከጅሽ ይወሰዳል ብዙ ነገር እና አቅማተሽ ነው ማይሽ መጸለይና መንፈሳዊ ሰው መሆን ትፈልጋለሽ ግን አቅማተሻል እግዚአብሔር ዛሬ ሌላ አቅም አሜን ሌላ አቅም ከልጆችሽ ከአምስት ልጆችሽ መካከል በጣም ኃይለኛ ጠላት የሚታገለው ልጅ አለ በጣም ኃይለኛ እግዚአብሔር ዛሬ ምርኮሽን መልሷል አሜን ኃይለኛ ምርኮ ተመለሰ አሜን ስሟን ወስደው አስደግመዋል ነገር እንዳይሳካላት ሁኔታን እንዳታይ በቃቲ ተብሎ ብዙ ነገር የእግዚአብሔር ሰዓት የእግዚአብሔር ሰዓት ነው ወደኔ ቁም ይሱጋ ከናንተም ላይ እዚህ ስናገር ከናንተም ዘር ላይ ተሰበረ አሜን በእናት ዘር ውስጥ ያለ እንቅፋት የሚሆንብሽ ነገር ጌታ ሲያነሳልሽ ነው ማየው በጣም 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 ብዙ ጊዜ የፈራሽና የተጨነቅሽ ያለሽው ጉዳይ ዛሬ ጌታ ጣልቃ ገብቶበታል ማዳን ከእግዚአብሔር ዘንድ ሆኗል አሜን አሜን ዛሬ በጌታ በኢየሱስ ስም የሚፈልጋት ጠላት ሁሉ ይወደቀ ይሁን የሚገርም ነው ግማሽ ፓርትሽ እግርሽን ለቆ ሲሄዳል ሽባ ለሆን ነው ለክ ነው ሽባ ለሆን ነው እንዴ ታምሜ ነበር ታምሽ ነበር መቼ ከአራት አመት በፊት ታውም መርገጥ እንዲብሉኝ ነበር ጌታ እኔ ልጅ አይደለሁ እንዴ ብዬ ነው አሁንም ህመሙ አለ ለክኖ ከዛሬ ማታ ጀምሮ ቻው አሜን የናንተንም ጠላት ቻው አጨብጭበው ሰ ቻው በላንዴ ከዛሬ ማታ ጀምሮ ወደም እየተናገርኩ ነበር እኔም ጌታ እዚህ ሀገር ካስመራ ነው መጣውኛው እዚህ ለኔ መምጣት ህልም ነው በቃ በእግዚአብሔር ባጋጣሚ ነው መጣውኝ ጌታ ዛልፈውስ እንዳሌ ድባክ ተናገርኝ ይያልኩኝ የሆነ ወቅት ላይ በህልምሽ አንድ ሰው ይዞሽ ሲሄዳል ዮነ እጅሽን ይዞ እየሄደ ያለ በጣም ኃይለኛ እባብ ወዳንቺ እየተወረወረ አይነበር ይሄ እባብ ሞቷል ዛሬ አሜን ነፃ ሆነሻል አሜን ለአምስቱም ልጆቿ መፈታት ሆነ አሜን እሺ ተፈቱ በሏ አንዴ የሚፈልግሽ ጠላት አገኘሽ ኃይለኛ የሆነ በዚህ በመሐላናትሽ መሐላናትሽ ላይ የሚያቃጥል ተሰበረ አሜን ይመታ አሜን እሺ ፈረሰ በሉ ፈረሰ በሉ አሜን ፈረሰ አዲስ መንገድ ሰጥቶ ነው ማለት አሜን አሜን አዲስ መንገድ አሜን ላንቺም ለልጆችሽም አዲስ በር ተከፈተ አሜን አሜን
እግዚአብሔር ካለሽበት ኤሪያ ወደ ሌላ ኤሪያ ወስድሻል። በር ተከፈተ። ፓስፖርት አዘጋጅተሻል? አለ ለሁሉም ለራሴን ያለኝ ለራስሽ ለልጆችሽ ማዘጋጂ እያለኝ ነው ወንድ ያቆቴ ልጅ ለሁሉም ለልጆችሽ ለቤተሰቦቼ ማለት ነው እስከ ባሌ ማለት ነው የካናዳ ወረቀት አውጣልሻለሁ ከዚህ ሀገር ልጆችሽ መውጣት አለባቸው ሲለኝ ሰነበት። ተፈጸመ። አሜን አሜን። ስትል አንተም ሆነ አጠገባችሁ ላለው ሰው ተፈጸመ በሉ አንዴ። እኔ አሁን ስናገር ትንቢት ሳመጣ ያንቺ መንገድ ተከፍቷል። አሜን አሜን አሜን። ልጆችሽን የሚፈልግ ተመቷል። አሜን። ማረግ ያለው ወታደር ያለው ማን ነው? ወታደር ወታደር የልጅ የባሉ አባት እንደ የልጅሽ የባሉ አባት ጀነራል ድረሻል። ኃይለኛ የስኳር ህመም ደሞ ባሌ ነው። ባልሽ ምንድነው ስራው? ሙዚቀኛ ነው። ዘፋኝ ነው። ዘፋኝ ነው። ወደ ጌታ ገብና አርገው። እጃችሁን ዘርጉ። የት ነው የሚዘፍነው? አስመራ። አሁን የሚዘፍናል? አዎ የዘፈነ እንትን ነው። ወተና ተጋዳይ ነው። ወተጋዳይ ነው። ወታደር ነው። ወታደር ነው። አፋፋ ደንግጠሻል ማለት ነው። ከዛ ውስጥ ስለወጣኩ ስኳር ህመም አለበት? ስኳር አለበት። ኃይለኛ ሶስት አይነት ህመም ነው ላው ላይ ያለው። ሶስት አይነት ግማሽ ኩላሊቱን ያማል። ያማው ነበር ኩላሊቱን። አዎ ዛሬ ፈውስ ያገኘው። አሜን። መጀመሪያ ግን እንዲድን እንጸልይ። አሜን። ጥሩ ሰው ነው በጣም ምስኪን ቀን ሰው አንቺ እንደፈለግሽኝ የሚል ጌታን በቃ እንዳታመልኪ አይከለክልሽ። ልክ ነው። ተቀበለ እንትን ነበር መጀመሪያ አልተቀበለም ነበር ጌታ ረድቶኝ ተቀበለ። ጌታን ተቀበለ። አሁን ስለዚህ አሁን በደንብ ይጠቅለል። አዎ ይጠቅለል። ዘፈኑ ከላው ላይ ይሰበር። ያው ላንተም ዘመድ እግዚአብሔር እጁን ይዘረጋል። ዘራችሁ ውስጥ ያለ መርገም ከርስ፣ ማንኛውም የትውልድ ከርስ የተሰበረ ይሁን። እቤታችሁ ላይ የኢየሱስ ማዳን ይግባ። ማዳኑን ታያለ በሉት። በእውነት ነው የምነግርሽ፣ በጣም ብዙ ነገር ይሆንልሻል ዛሬ። በጣም ብዙ ነገር እግዚአብሔር ይወልሽ። ቸርነት ያረጋልሽ ሰው ነሽ። በጣም ቸርነት ያረጋልሽ። እስከ ዛሬ አትኖሪም ነበር፣ ትሞቺ ነበር። የዛሬ 5 ዓመት ሟች ነበርሽ። ልክ ነው። አሁን ብቻ ነው የቀረሁት ከቤተሰቤ። በቃ እኔ ብቻ ይወልሽ። እግዚአብሔር ባንቺ ምክንያት የቀሩትን ሁሉ ማዳን ያረጋል። እግዚአብሔር ቀንበሯን ሰበረ። መንገድሽን ጌታ ከፍቷል። እርግማን ከዘርሽ ላይ ተሰበረ። እስቲ አጨብጭቡና ለኔም ብለው ሰጥ የማዳን ኃይሉ ነይ ጠጋበይ። መፈታት ይሁን። ከግሯ ላይ ቀንበርሽ ሰበር። አፈሽን ክፈች። የክርስቶስ ደም በጌታ በኢየሱስ ስም ማንኛውም በስሟ የተደረገ ድግምትና ጥንቆላ ይፍረስ። ሂድ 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 ለቀ ሂድ ለቀ ሂድ ለቀ ሂድ ለቀ ሂድ። ሳት ተሰበረ። እልልታ ጭብጨባ ለጌታ ክብር።